ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች ከመላው ዓለም ያሰባሰብናቸውን ለዕለቱ ይሆናሉ ያናችሁ ዜናዎች እየቀርበሉ ከዜናዎቹ ጋራ ብርሃን ሙሴ ነኝ። የኦዲድ መራሹ መንግስት ለመጣል በሚደረገው ትግል ሁሉም ኢትዮጵያዊ አስተዋጽኦ እንዲያደርግ እንፈልጋለን ሲል አርበኛ ዘመነ ካሴ አስታወቀ። የአማራ ፋኖ በጎጃም መሪ ሆነው አርበኛ ዘመነ ካሴ በትላንትናው ዕለት ተከብሮ ያለውን የ1445ኛውን የኢድ አላድሃ አረፋ በዓልን አስመልክቶ ለመላው የእስልምና እምነት ተከታዮች ባስተላለፈው የእንኳን አደረሳችሁ መልእክት የሚደረገው የህልውና ተጋድሎ የሰው ልጅ በዘሩና በሃይማኖቱ አይጠላም ያለ ሲሆን ትግላችን ሃይማኖት የለውም ሲል ተናግሯል። አርበኛ ዘመነ በመልእክቱ ለህልውናና ለዓለምጥፋት የሚደረግ ትግል ፍጹም መንፈሳዊና ሰባዊነት እንጂ ዘረኝነት አይደለም። እኛ የአማራ ልጆች የማንንም ዘር የበላይነት እንቃወማለን። በሰው ልጆች የጋራ ከፍታና ፍጹም ወንድማማችነት እናምናለን ሲልም ገልጿል። ለህልውና ለዓለምጥፋት የሚደረግ ትግል ፍጹም መንፈሳዊና ሰባዊነት እንጂ ዘረኝነት አይደለም። እኛ የአማራ ልጆች የማንንም ዘር የበላይነት እንቃወማለን። በሰው ልጆች የጋራ ከፍታና ፍጹም ወንድማማችነት እናምናለን። አንዱ ሌላኛውን አንበርክኮ ሳይሆን ሁሉም በጋራ በኩራት ቆሞ እንደ ሰው በፍቅር ተቃቅፎ ሲሄድ ሲኖር ማየትን እንመኛለን። ፍልስፍናችን ዘር ሳይሆን ሰውነትን የተራበ ፍቅርን ያነገበ ነው። ጥይት በጥይት ይመለሳል፣ ጉልበት በጉልበት ይመከታል፣ ይከሽፋል። ዘርን መሰረት ያደረገ ጭቆናና ጥፋት ሌላን ሰው በዘሩ ምክንያት በመጥላት ወይንም በማጥፋት አይቆምም። ትግላችን የሰው ልጅ በዘሩ በሃይማኖትና በሌሎች ማንነታዊ ሴቶቹ አይጠላም፣ አያርቅም። ግለሰቦቹ እንጂ ትግላችን ሃይማኖት የለውም። አርበኛ ዘመነ የህልውና ትግሉ በድል የታጀበ መሆኑን ገልጾ ስርዓት አልበኛውን የብልጽግና መንግስት እያፈራረሰው ይገኛል፣ በመሆኑም ሌላው የኢትዮጵያ ህዝብና የትግሉ ማህበረሰብ በቆራጥነት ከጠላት ጋር የተናነቀ ካለው የአማራ ህዝብ ጋር አንድ ላይ በመቆም አስተዋጽኦ እንዲያደርግ ሲል ጥሪ አቅርቧል። በዚህ በጣም አጭር የግንባር ቆይታው ደረጃ በደረጃ የማይገመቱ ድሎችን እያስመዘገበ ስርዓት አልበኛውን አናርኪስቱን የብልጽግና ስርዓት እያፈራረሰው ይገኛል። በመሆኑም ሌላው የኢትዮጵያ ህዝብና የትግሉ ማህበረሰብ በቆራጥነት ከጠላት ጋር የተናነቀ ካለው የአማራ ህዝብ ጋር አንድ ላይ በመቆም ሀገሩን ክብሩንና ማንነቱን የሚያስጠብቅ ለዘመናት ያማጣበትን ህዝባዊ መንግስት ለማቋቋም ያገኘውን ይህን ወርቃማ እድል በአግባቡ እንዲጠቀምና ዘላቂ ሰላሙን በማረጋገጥ ወደ ልማት እንዲገባ ተባብሮ እንዲነሳና ከቀደመው የገዘፈ ድጋፉን እንዲያደርግልን በዚህ አጋጣሚ ጥሪያችን እናስተላልፋለን። ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ መሆኑ ተሰማ። ከጊዜ ወደ ጊዜ እያሻቀበና እየናረ በመጣው የኑሮ ውድነት ሳቢያ በከፍተኛ ሁኔታ ህብረተሰቡን እያሰቃየ ይገኛል። በተለይ የብልጽግና መራሹ አገዛዝ ስልጣን ከያዘበት ጊዜ አንስቶ የኑሮ ውድነቱ በተባባሰ ሁኔታ እየቀጠለ ነው። በዚህ የኑሮ ውድነት ሳቢያ ለመኖር የተቸገሩና ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓት ጊዜያቸውን በቤተ እምነቶች እያሳለፉ መሆኑ ተሰምቷል። እነዚህ ኑሮ የከበዳቸው የመንግስት ሰራተኞች ምሳ ሰዓትን በቤተ እምነት እንዲሁም የመኖሪያ ቤት ተከራይተው መኖሪያ ቃታቸው ሰራተኞች ደግሞ በቢሮ ውስጥ ተደብቀው እስከ ማልደረ መድረሳቸው ተሰምቷል። ወደዱም ጠሉም የመንግስትን ግብር ሳያዛንፉ እየገብሩ የሚኖሩ የመንግስት ሰራተኞች የሚከፈላቸው ደሞዝ አነስተኛና አሁን ባለው የኑሮ ውድነት ደረጃ ሊያኖር የማይችል ከመሆኑም በላይ በርካታ የኢትዮጵያ ክልሎች የሚገኙ የመንግስት ተቋማት ደሞዝ መክፈል ተስኗቸው ለወራት ሰራተኞቻቸውን ደሞዝ ሳይከፍሉ መቆየታቸው፣ እንዲሁም በአንዳንድ የኢትዮጵያ ክልሎች ደግሞ ከሚቀጥሉት ዓመታት በጀት ተበድረው ደሞዝ መክፈላቸው ይታወቃል። በአዲስ አበባ ከተማ አስተዳደር የፐብሊክ አስተዳደርና የሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ድጋፍና ክትትል ቡድን መሪ አቶ አብርሃም ደግፌ ለሪፖርተር በሰጡት አስተያየት በከተማ አስተዳደሩ 70 ያህል የመንግስት ተቋማት ላይ ክትትል እንደሚያደርጉና ስልጠና እንደሚሰጡ ጠቅሰው የሰራተኛው ህይወት እጅግ የሚያሳዝን ሁኔታ ላይ ይገኛል ብለዋል። በከተማ አስተዳደሩ አንድ ከፍተኛ የሚባል ባለሙያ ያልተጣራ ደሞዙ 9056 ብር እንደሆነ ጠቅሰው ከዚህ ደሞዙ ግብር ተከፍሎበት በእጅ የሚደርሰውን አስልታችሁ ድረሱበትም ብለዋል። በዚህ ደሞዝ የቤት ኪራይ ለመከራየት የከተማ ጫፍ እንኳን ቢሄድ 10 ሺህ ብር የደረሰ ሲሆን ይህ ከፍተኛ ባለሙያ ሙሉ ደሞዙን ለቤት
ክራይ ላድርግ እንኳን ቢል አይበቃውም ሲሉ ሐላፊው ተናግረዋል። በዚህ ሁኔታ ላይ ያለ ሰራተኛ የተሻለ አገልግሎት ለመስጠት ይችላል ወይ? የተፈጥሮ ሁኔታውስ በራሱ ይፈቅድለታል ወይ? በማለት ሐላፊው ጥያቄ አንስተዋል። ሐላፊው አክለውም የችግር ደሞዝ በመጨመር ብቻ ይፈታል ብለው እንደማያስቡ ገልጸው በሌሎች አማራጮች እንዲጠቀም ቢደረግ ችግሩ ሊቃለል ይችላል ሲሉ ተናግረዋል። የመንግስት ሰራተኛው አሁን ያለው ደሞዙ ላይ በኑሮ ውድነቱ የተነሳ ሰራተኞች አንዳንዴ ቢሮ በመምጣት ያለቅሱብናል፣ ምሳ የምንበላበት የለም በማለት በግልጽ ይነግሮናል ያሉት ኃላፊው ገንዘብ አልበቃ ያላቸው ሰራተኞች በምሳ ሰዓት ወደ ቤተ እምነቶች ሄደው እንደሚያሳልፉም ገልጸዋል። ለመንግስት ሰራተኛው አሁን ያለው ደሞዙ ላይ 2000 ብር እንኳን ቢጨመርለት ለውጥ ስለማያመጣ አማራጮችን መጠቀም ያስፈልጋል ሲሉም ምክረ ሀሳባቸውን ያቀርባሉ። አንድነታችንን ልናበስር የመጨረሻው ምዕራፍ ላይ ደርሰናል ሲሉ የአማራ ፋኖ ሸዋ እዝ ዋና አዛዥ ኮማንደር አሰግድ መኮንን ገለጹ። የአማራ ፋኖ ሸዋ እዝ ዋና አዛዥ የሆኑት ኮማንደር አሰግድ መኮንን ለመላው የእስልምና እምነት ተከታዮች የእንኳን አደረሳችሁ የሚል መልእክት ያስተላለፉ ሲሆን ከሰሞኑ በሸዋ የተለያዩ አቅጣጫዎች በተደረጉ ከባድ ውጊያዎች የፋኖ ኃይሎች ከፍተኛ ድል እያስመዘገቡ መሆኑን ገልጸዋል። ኮማንደር አሰግድ አገዛዙ አለኝ የሚለውን የመጨረሻ አቅሙን አሟጦ ዘመቻ እንደጀመረና በአራቱም የአማራ ግዛቶች ባሉ የፋኖ ኃይሎች ከባድ ምት የገጠመው ነው ብለዋል። ኮማንደር አሰግድ በትላንትናው ዕለት በይፋት ቀጠና ይሽን ለመያዝ ከመሃል ሜዳ ከመኮይ አጠየና ከወረይሉ ተንቀሳቅሶ የነበረው የአገዛዝ ጦር በሁሉም አቅጣጫ ተመቶ መመለሱን ገልጸዋል። እንዲሁም በመሃል ሜዳ ከተማ በመግባት የአገዛዙን የጦር ካምፖች አጥቅተን ወጥተናል ሲሉ ተናግረዋል። በመላው ዓለም ላሉ ሙስሊም ኢትዮጵያውያንና አማራውያን እንዲሁም በትግል ላይ ላሉ ወንድሞቻችንና እህቶቻችን የፋኖ አባላት እንኳን ለ1445ኛው የአረፋ በዓል አደረሳችሁ እላለሁ። ምንም እንኳን አስቸጋሪ ወቅት ላይ ብንሆንም ይህ ለሙስሊም ወንድሞቻችን የደስታና የሀሴት ጊዜ በመሆኑ በድጋሚ እንኳን አደረሳችሁ፣ በርቱ፣ ጠንክሩ እላለሁ። እንግዲህ በፋኖ ትግል የመጨረሻውም ሊሆን ይችላል። ጥላት እንግዲህ የመጨረሻ አቅሙን አሟጦ እንደገና እንደ አዲስ የተነሳበት ሰዓት ነው። ስለዚህ በተለያየ ቦታ በአምስቱም የአማራ ጠቅላይ ግዛቶች ቤዛሙን ጨምሮ ማለት ነው ከፍተኛ ትግል ላይ ነው ያለ አማራ ህዝብ፣ የአማራ ፋኖ። ስለዚህ በዚህም በጣም አመርቂና ጥሩ የድል ዜናዎች አሉ ማለት ድል እየተገኘ ነው። በተለይም እንደ ይፋት ቀጠና በእኛ በኩል ዛሬ ከንጋት ጀምሮ እስካሁን ነጻ የነበረችውን ግሸን ለመያዝ ከመሀል ሜዳና ከአጣይ አርጎ በመኮይ በኩል ተንቀሳቅሶ ነበረ። በሁለት አቅጣጫ ከወረኤሉ በኩልም እንግዲህ በሶስቱም ቦታው ላይ ተመቶ ወደ ቦታው ተበታትኖ ተመልሷል። በዚህም ወጀድ የሚባለውን ቦታ አልፎ የአምሳ የሚባል ቦታ አለ፣ እዛ ላይ ተቆርጦ ተመቷል። በሌላ በኩል በቀጥታ መሀል ሜዳ መሽጎ የነበረው ወይም መሀል ሜዳ ሶስት ካምቦች ያሉት መሀል ሜዳ የነበረውን አድማ ብተናና ሚኒሻ ሁለት ቦታ ላይ ካምብ አላቸው። መከላከያ ሶስት ቦታ ላይ ካምብ አለው። እንግዲህ ከጠዋቱ 10 ሰዓት አካባቢ ከሌሊቱ ገብተን 1 ሰዓት ላይ ከተማዋ በመግባት ከፍተኛ ትንቅንቅ አድርገን ከተማው ላይ የነበረውን ኃይል ሙሉ በሙሉ ደምስሰን ከተማዋ ነጻ ከሆነች በኋላ አሁን ወደኋላ ተመልሰናል። በሌላ በኩል ከሞላሌ የመጣውን ለእርዳታ የመጣውን የጠላት ኃይልም በግርባታ የሚባለው ሰፌድ ሜዳ ላይ እዛም ተመቷል። እንግዲህ በጥቅሉ በዜና በኩል በድል በኩል ያለን ማለት ነው። የፋኖ አንድነትን በተመለከተ የተናገሩት ኮማንደር አሰግድ በአንድነቱ ጉዳይ ላይ እየተነጋገርን ነው፣ ወደ መጨረሻው ምዕራፍ ላይም ደርሰናል ሲሉ አስታውቋል። ኮማንደር አሰግድ እንደገለጹት አድካሚ ነገሮች ቢኖሩም አንድ መሆናችን ግን አይቀርም ሲሉ ለጊዮን ቴሌቪዥን በሰጡት ቃል ገልጸዋል። በአንድነቱ ጉዳይ ላይ ያው እየተነጋገርን ነው፣ ወደ መጨረሻው አካባቢ ተቃርበናል። ሆኖም ግን አንድነት እንደው ዝም ብሎ በአንድ ቀን ምሽት የሚሆን አይደለም። ምክንያቱም ብዙ ስንጥቆች ይኖራሉ፣ ጥላት ደግሞ እነኛን ስንጥቆች ያሰፋል። ስለዚህ በእርግጠኝነት መናገር የሚቻለው ግን እኛ ምንም እንኳን ልዩነት ያለን ብንመስልም ጥላትን በመምታት ጥላትን በመደምሰስ በኩል ምንም ልዩነት የለብንም። በሌላ በኩል እንደዚህ አይነት ትግል ሁሉም ህዝብ በአንድነት ተመሳሳይ ሀሳብ ይኖረዋል ማለት አይቻልም። ምክንያቱም ትግል ማለት ራሱ ትግል ስለሆነ በተጓዳኝ የሚመጡ ፍትጊያዎች አሉ። ግን እነኛን ሁሉ ፍትጊያዎች በአርቆ አሳቢነትና በሆደ ሰፊነት መወጣቱ አስፈላጊ ስለሆነ ይህንን እንግዲህ እንደ ልምድም እንደ ባህልም አድርገን እንጠቀምበታለን ብዬ አስባለሁ። ዞሮ ዞሮ ምንም ይሁን ምንም አንድ መሆናችን የማይቀር ጉዳይ ነው። ስለዚህ ይህንን ካልኩ ይበቃኛል።
ከህልውና ትግሉ ባሻገር ያልተመለሱ የልማት ጥያቄዎችን እየመለስን ነው ሲል የአማራ ፋኖ ሸዋ እዝ አስታወቀ። የአማራ ፋኖ ሸዋ እዝ ከፍተኛ አመራሮችና በእዙ ስር የተካለለው የአጼ ይኩኖ አምላክ ክፍለ ጦር ከፍተኛ አመራሮች ከጊሸቢራ ወደ ወረኢሉ ወረዳ እየተሰራ ያለውን የመንገድ ስራ ምልከታ አካሂደዋል። በአርበኛ ኮማንደር አሰግድ መኮንን የተመራው የእዙ ልዑክ የአማራ ፋኖ ሸዋ እዝ የአጼ ይኩኖ አምላክ ክፍለ ጦር በተቆጣጠራቸው በጊሸራቤል በአንጾኪያ ገምዛ ወረዳዎችና በማጀቴ ከተማ በማህበረሰቡ እየተሰሩ ያሉ የልማት ስራዎችን ምልከታ አካሂደዋል። ልዑኩ የማህበረሰቡን የምንጊዜም ጥያቄዎች የነበረውን ከጊሸራቤል ወረዳ ወደ ወረኢሉ የሚወስደውን መንገድ የስራ አፈጻጸም ደረጃ ከዘርፉ ባለሙያዎች ጋር ግምገማ አካሂደዋል። በሳይት ምልከታና በአፈጻጸም ግምገማ ሂደቱ የአማራ ፋኖ ሸዋ እዝ ምክትል ህዝብ ግንኙነት ኃላፊ ኢንጂነር ናትናኤል አክሊሉ እና ሌሎችም የእዙ አመራሮች ተገኝተዋል። እሺ፣ አሁን ያለንበት የቀጠና ቦታችን በወረኢሉ አካባቢ ላይ በሚገኘው በጥላት እንቅስቃሴ ፊት ለፊት እንገኛለን። ጥላትን እየፈራን ሳይሆን ያለነው መንገዶችን እያሰራን ለህዝባችን ትልቅ አገልግሎት እያደረግን እንገኛለን። ጥላት ባለበት ቦታ ላይ በባለው በአብይ ስራዊት አካባቢ ላይ ያለው መንገድ ገደለ ገባ፣ የተሸራረፈ መኪናዎች የሚጋጩበት ሆኖ ለህዝቡ ሳያስብ ህዝብን እየበዘበዘ እየተገኘ፣ እኛ ግን ባገኘነው ስራና ባገኘነው ግዳፍ መንገዶቻችን እያሰራን እያስደረግን እንገኛለን። እንዲሁም የውሃ ፕሮጀክት የውሃ ልማቶች መሰረታዊ ልማቶች እየለሙና እየተሰሩ የሚገኙበት አንዱ የግሸ ወረዳ ፋኖ ያለበት ትልቁ ግንባር ነው ማለት ይቻላል። ይህ ሲሆን ደግሞ ማለት የምፈልገው ነገር ቢሆን ምንድን ነው፣ ከመኮይ እስከ ግሸራቤል እስከ ወረኢሉ ግንባር፣ ከማልሜዳ እስከ ግሸራቤል እስከ ወረኢሉ ግንባር እየተሰራ ያለ የፋኖ ቀጠና ባለበት ቦታ ላይ ነው። ታይቶና ተሰምቶ በማይታወቅ ቦታ ላይ ይህ ስራ መሰራቱ ለመንግስትም ቢሆን አስደንጋጭ የሆነ ትልቅ ትግል የምናደርግበት መሆኑ ሊገባው ይችላል ብዬ አሳስባለሁኝ። አመሰግናለሁ ወንድሞቼ። ለዕለቱ ከአማራ ሚዲያ ማዕከል የያዝናቸው ዜናዎች እስካሁኖቹ ነበሩ። ከዜናዎቹ ጋር ብርሃን ንጉሴ ነበርኩኝ። መልካም ቀን።